ከ130 ዓመታት በፊት በብሪት የተወጠሩ ግብዝ የአውሮፓ መንግስታት የጦር ጀነራሎችና ሙራን ለጥቁሮች ያላቸውን ጥላቻና ንቀት በጋሃድ የገለጹበትን ስብሰባ በጀርመን በርሊን አካሄዱ። በዚህም ጥቁር ሰው አይደለም የሚለውን ድፍረት ታከለበትን አሳብ አንጸባረቁ። እናም በጥቁሮች መንደር ያሻንን የማድረግ ጥቁሮችንም እንደፈለግነው የማዘዝና የመግዛት መብቱ የእኛ ነጮቹ ነው ሲሉ ተመጻደቁ። ይህን ተከትሎም የፈለጉትን አገር በመውረር ለመቆጣጠር ተንከሳቀሱ። የግብዞቹ ብሪተኞች ፍላጎት ታዲያ በኢትዮጵያ አልተሳካም። ፉከራቸውና ድንፋታቸውም ሽንፈትን እንጂ ድልን አላጎናጽፋቸውም። ጦሩን በደንብ አድርጅቶ ልቡን አሳብጦ ለወረራ የመጣው የጣሊያን ጦር በኢትዮጵያውያን ጀግኖች አንገቱን ከመድፋትና የአፍረት ካባ ከመጎናጸፍ ውጪ ያተረፈው የለም። ኢትዮጵያና ኢትዮጵያውያንን ስም በዓለም መድረክ ከፍ ያደረገው የአድዋ ድል የካቲት 23 ቀን 1888 ዓ.ም ማንም ላይፍቀውና ላይሽረው በቀለም ወርቅ በደማቁ ተጻፈ። አድዋ የመላው ጥቁር ሕዝብ የእኩልነት ማተብ፣ የነጻነት ቀንዲል፣ የክብሩ ሰንደቅ ሆኖ መቼም ላይወርድ በከፍታው ማማ ላይ በአድዋ ድል ማግስት ጥቁር ነፍስ ያለው ፍጡር አይደለም ሲሉ የነበሩት አውሮፓውያን አንገታቸውን ደፍተው አፈሩ። እውነትና ፍትህ ኢትዮጵያና አፍሪካ ደግሞ በዓለም መድረክ ከበሩ። ጥቁር እንደ ሌላው ሰብአዊ ፍጡር ሁሉ ሰው፣ ከሰውም በላይ ደግሞ ነጮችን ያርበደበደ ጀግና መሆኑ ተበሰረ። አድዋ ጥቁር ዘር ለሰብአዊ ፍጡር ክብር ያደረገው ትግል ተምሳሌቱ ወታደራዊ አካዳሚ የሰለጠነው ኢጣሊያን ሰራዊት ኢትዮጵያ ጀግኖች አርበኞችን በአገር ፍቅር የፈረጠመውን ክንድ መቋቋም አቅቶት ታሪኩን በሽንፈት ለመደምደም ተገደደ። ሽንፈቱም ኢጣሊያን ብቻ ሳይሆን የመላው ነጭ ተብሎ ተከተበ። ዳግማዊ አጤ ምኒልክን በአጭር ጊዜ ጠፍሬ ወደ ሮም እልከዋለሁ በማለት የፎከረው የኢጣሊያን የጦር መሪ ጄኔራል ባራቴሪ ከጥቂት ወታደሮቹ ጋር በመሆን እግሬ አውጪኝ ብሎ ሕይወቱን ለማዳን ወደ ጣሊያን ሲፈረጥጥ ጄኔራል አልቤርቶኒ በኢትዮጵያ ጀግኖች ተማርኳል። ከተክለ ጻድቅ መኩሪያ፣ ከጸሐፊ ትእዛዝ ገብረ ሥላሴና ከጳውሎስ ኞኞ መጻሕፍት በተቀዱት ጽሑፎች ላይ እንደሰፈረው በጦርነቱ ድል ማግስት የካቲት 24 ቀን 1888 ዓ.ም ከጠዋቱ 4 ሰዓት ላይ ምርኮኞች በዳግማዊ አጤ ምኒልክ ድንኳን አጠገብ እንዲያልፉ ተደረገ። ምርኮኞቹ ሲያልፉም በቆራጥ አርበኞች የተመራው ኢትዮጵያ ሰራዊት ይፎክርና ይሸልል ነበር። እየፎከሩና እየሸለሉ ከሚያልፉት አርበኞች መካከል ከጦርነቱ በፊት ለጦር መሳሪያ ጥገና ሥራ ወደ አዲስ አበባ የመጣው ፈረንሳዊ ካፒቴን ኦርዲናንስ ይገኝበታል። ካፒቴን ኦርዲናንስ ጦርነቱ ሲቃረብ አሁን ጊዜው የጦርነት ስለሆነ ወደ አገር ተመለስ ሲባል አሻፈረኝ ብሎ ወደ አድዋ መዝመቱን የታሪክ ተመራማሪው ጆርጅ በርክሌይ እና ሌሎች የታሪክ ጸሐፍት ከትበዋል። ምርኮኛው ኢጣሊያን ጄኔራል አልቤርቶኒ በጻፈው መጽሐፍ ላይም ይህንኑ በማረጋገጥ ንዴቱን ገልጿል። እየፎከሩ እየሸለሉ ከነበሩት ጥቁር አፍሪካውያን መካከል አንዱ እንደኛው አውሮፓዊ ፈረንጅ ነው። የጥቁር ህዝቦች ታላቅ ድል ለነጮች የክሽፈትና የአፍረት አክሊል የሆነው አድዋ የዓለምን ፖለቲካ ቀይሮታል። በአድዋ ድል ማግስትም የእንግሊዝ ጋዜጦች የዓለም ታሪክ ተገለበጠ፣ ታላቅ ትውልድ ኃይልም በአፍሪካ ተቀሰቀሰ በማለት ጽፈዋል። የተለያዩ መረጃዎችን አጠናቅሮ በተሰነደው የእንግሊዝ ኢንሳይክሎፒዲያ ዘመናዊት ኢትዮጵያን የፈጠረ የተባሉት ዳግማዊ አጤ ምኒልክ አፍሪካና የመላው ዓለም ጥቁር ህዝቦች የነጻነት ተጋድሎ መሪ ተደርገው እስከ መመረጥ መድረሳቸውም ይተረካል። ኢትዮጵያ የዘመናዊነት ጅማሮ ክስተት የሆነው አድዋ በወቅቱ ዘመናዊ ነኝ ያለችውን ጣሊያንን ለፖለቲካዊ መስቀልቅል ዳርጓል። የጣሊያን የጦር ጀኔራሎችን ለሞት ለምርኮና ለሽሽት የዳረገው የአድዋ ድል በጣሊያን መንግሥታዊ አስተዳደር ላይም ያልተጠበቁ ውሳኔዎች እንዲተላለፉ አስገድደዋል። በንዴትና ብስጭት የተሞላው ኢጣሊያን ሕዝብ በተቋሙ ከተማዎችን እንዳያጨናንቅ በመስጋት ጥበቃው እንዲጠናከር ተደርጓል። በሮም ቲያትር ቤቶችና ዩኒቨርሲቲዎች እንዲዘጉ ተወስኗል። አሳፈራችሁኝ ያሉ ጣሊያናውያን የአገሪቱ ጠቅላይ ሚኒስትር በነበሩት ሲኞር ክሪስፒ ቢሮ ፊት ለፊት ድንጋይ በመወርወር ተቃውሟቸውን አሰምተዋል። ከቀናት በኋላም ጠቅላይ ሚኒስትር ሲኞር ክሪስፒ በፈቃዳቸው ሥልጣናቸውን ሲለቁ የጦሩ መሪ የነበረውና ሕይወቱን ለማትረፍ ወደ ጣሊያን የሸሸው ጄኔራል ባራቴሪ በአገሩ ጦር ፍርድ ቤት ቀርቦ ማዕረጉ ተገፏል። የጣሊያው ንጉሥ ኢማኑኤል ኡምቤርቶ የልደት ቀንም የሐዘን ቀን እንዲሆን ተወስኗል። በሽንፈቱ አንገታቸውን የደፉና የተቆጩ ጣሊያናውያን በሮም፣ በቱሪን፣ በኔፕልስ፣ በሚላንና ቬነስን በመሳሰሉ የጣሊያን ከተሞች የተቃውሞ ሰልፍ በማድረግ ቪቫ ሚኒሊክ፣ ሚኒሊክ ለዘላለም ይኑር በማለት በመንግሥታቸው ላይ ቁጣቸውን ገልጸዋል። አገራቸው ሉዓላዊነትና ክብር የተለየ ፍቅር የነበራቸው ኢትዮጵያውያን በአድዋው የትግል መድረክ በአንድነት ተሰልፈው ደማቸውን አፍስሰው አጥንታቸውን ከስክሰው ሞትን ፊት ለፊት ተጋፍጠው ኢትዮጵያን ከፍ አድርገዋል።